ጤና ስጥልን ውድ የኢትዮኢንፎ ሚዲያ ተከታታዮች እንደምን አላችሁ? የቀዳሚት ሰንበት መረጃዎችን ይዘንላችሁ ቀርበናል። ከምንነግራችሁ መረጃዎች መካከል ራስዋን ንግስተ ነገስት ዘኢትዮጵያ በሚል የምትጠራው እህተ ማርያም ወይንም ደግሞ በመስገብ ስሟ ትዕግስት ፍትሐወቅ ከባሏ አማማት ጋር በተያያዘ ፖሊስ በወንጀል ጠርጥሬ ምርመራ ጀምሬባታለሁ ሲል ተናግሯል። በተጨማሪም በመኖሪያ ቤቷ የተገኘው አስከሬን ለተጨማሪ ምርመራ ወደ ሆስፒታል መላኩንም በዛሬው ዕለት ይፋ ተደርጓል። ይህ በመጀመሪያ የምንነግራችሁ መረጃችን ይሆናል። ሌላኛው መረጃችን ደግሞ ዓለምን እያስጨነቀ እያስጠበበ የሚገኘው የኮሮና ቫይረስ በተለያየ መልኩ በባህል ሕክምናም ፈውስ ሰጪ ናቸው የተባሉ መድኃኒቶች መገኘታቸውን ከማዳጋስካርም መሰማቱ ይታወቃል። በእኛም በኢትዮጵያ በሐኪም አበበች አማካኝነት መድኃኒቱ ተገኝ ቷል እሰይ ሲባል ከርሟል። በሐኪም አበበች ፊት መሪነት የተከናወነው የባህል ህክምና ምን እንደደረሰ መረጃው በአሁን ላይ ባይገኝም የኢትዮጵያ የባህል ህክምና መድኃኒት አዋቂዎች ማህበር ግን ለኮሮና ቫይረስ ፈውስ ይሆናሉ ያላቸውን 58 የሚሆኑ የባህል ህክምና መድኃኒቶችን ለኢትዮጵያ የህብረተሰብ ጤና ኢንስቲትዩት ማስረከቡ ተሰምቷል። እነዚህ መድኃኒቶች ወደ ላብራቶሪ ገብተው ፍተሻም ይደረግባቸዋል ተብሏል። በተለይ ደግሞ በበሽታው ለተያዙና እንዲሁም ደግሞ በህመሙ ላልተያዙ ሰዎች መከላከያ ይሆናሉ የተባሉ መድኃኒቶች ናቸው በዚህ ውስጥ ያሉት። በዝርዝር የምንነግራችሁ መረጃ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጠይቃለን። ቀዳሚ አድርገን የምንነግራችሁ ከዚህ ቀደም ወይዘሮ ስንዱ በሚል እህተ ማርያም እንዲሁም ደግሞ ንግስተ ነገስት ዘኢትዮጵያ በሚል የተለያዩ መጠሪያዎች ስላሏትና ጉዳዩዋ በህግ ጥላ ስር ሆኖ እየተመረመረ የሚገኘው የወይዘሮ ትዕግስት ፍትሐወቅ ጉዳይን ይመለከታል። ወይዘሮ ትዕግስት ፍትሐወቅ በመጀመሪያ በህግ ጥላ ስር ስትውል ያስቸኳይ ጊዜ አዋጅን ጥሰሻል በሚል የነበረ ሲሆን ጉድና ጅራት ወደ ኋላ ነው እንዲሉ የተለያዩ ተጨማሪ ክሶች እየቀረቡባት ነው። ከቀረቡባት ክሶች መካከል ከባሏ አማሟት ጋር በተያያዘ የተነሳባት አንዱ ነው። ተጠርጣሪዋ የትዳር አጋሯ በትራፊክ አደጋ እንደሞተ ብትገልጽም የሟች ቤተሰቦች ይህ ስለመሆኑ የሚያረጋግጥ ምንም ማስረጃ ስለሌለ ተጨማሪ ምርመራ ይደረግልን ሲሉ አመልክተዋል። መርማሪውም ይህ ለትዕግስት ከዚህ ቀደም ከተከሰሰችበት ሌላ ትኩረት የሚደረግበት ጭብጥ በመሆኑ ምርመራው ተጠናክሮ ቀጥሏል ብሏል። ከዚህ ቀደም በእህተ ማርያም መኖሪያ ቤት አስከሬን መገኘቱ የሚታወስ ሲሆን ፖሊስም አስከሬኑን ለምርመራ ወደ ሆስፒታል መላኩን የአዲስ አበባ ፖሊስ ኮሚሽን የልዩ ልዩ ወንጀል ዲቪዥን ምርመራ ኃላፊ ኢንስፔክተር በድሉ ግርማ ተናግረዋል። በትዕግስት ፍትሐወቅ ወይንም እህተ ማርያም ላይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነቴንና ቀኖናዬን አቃላለች፣ መገልገያ አልባሳቴን ያለ አግባብ ጥቅም ላይ አውላለች በሚል ያቀረበችው ክስም በምርመራው ላይ እየታየ ነው ተብሏል። በተጨማሪም ግለሰቧ ሃይማኖትም ሆነ ማህበር ለመመስረት ከሰላም ሚኒስቴር ተገቢውን ፍቃድ ሳታገኝ ርትዕት ተዋህዶ የሚል ሃይማኖት መስርታ ተከታዮቿን አላግባብ እየሰበሰበች የነበረችበት ሂደት በምርመራ ላይ ነው ሲሉ ኢንስፔክተር በድሉ ተናግረዋል። የእንግሊዝ ሀገር ዜግነት ያላት ትዕግስት ፍትሐወቅ በቁጥጥር ስር ስትውል በኮሮና ቫይረስ ሳቢያ የታወጀውን የአስቸኳይ ጊዜ አዋጅ በመተላለፍ ሲሆን ከዛ በኋላ ግን የተለያዩ የወንጀል ክስ ቀርቦባት ምርመራውም ተጀምሮባታል። ከእንግሊዝ ሀገር ኑሯን በቅርብ እናውቃለን ያሉ የመንፈሳዊ ኮሌጅ ካህን ወዳጁን ጠቅሶ ዘመድኩን በቀለ ከዚህ ቀደም እንዳስነበበው ሴትየዋ እዚሁ እንግሊዝ ነው የምናውቃት፣ እርኩስ መንፈስ ያስጨንቃት ነበር፣ በተደጋጋሚ ጊዜ ያስለፈልፋት ነበር፣ ብዙ ጊዜ አጥምቀናታል፣ ብዙ ጊዜም ጸሎት አድርገንላታል፣ ወሰድ መለስ እያለ አጋንንቱ አልወጣላት ብሎ ቅጥቃጦውን አበረታባት። በዚህ መልኩ በዚህ ሀገር መኖር እየከበዳት መጣ። በመሀል እመቤታችን ተገለጠችልን የምትል ሴት አለች ሲባል ሰማን። እዚሁ እንግሊዝ ማናት ስንል ይቺ አጋንንት የሚጫወትባት ሴት ወይዘሮ ስንዱ መሆኗን አወቅን። ቆይቶም ልጆቿን ይዛ ወደ ኢትዮጵያ ባሏንም አስከትላ ጠቅልላ መሄዷን ሰማን አሉኝ ሲል ዘመድኩን በቀለ አስነብቦ ነበረ። በተከታዮቿ እንዲሁም ከዚህ ቀደም የእሷን መንገድ ሲከተሉ ከርመው አልተስማማንም ሲሉ ከመንገዷ ያፈነገጡ በተለያየ መልኩ የተለያዩ ስለ እሷ አስተያየቶች ሲሰጡ መክረማቸው ይታወሳል። እህተ ማርያም ወይንም ትዕግስት ፍትሐወቅ ራሷን ከዚህ ቀደም በአህዱ ሬዲዮ ላይ እንዲህ ስትል ነበር የተናገረችው። ይሄ ስም ለብዙ ሰው አጠያያቂ የሆነ ነገር ነው።
ንግስት ብዬሻለሁ የሚለውን መልእክት ከሷን የተሰጠኝ የመኖሪያ ቤቴን ሸጬ ንብረቴን ሁሉ ሸጬ ልጆቻችንን ይዘን ወደ ተቀደሰው ሀገራችን ወደ ኢትዮጵያ ገብተናል። ኋላ አዲስ አበባ ዚ ከመጣው በኋላ የሚገርመው ነገር የባለቤቴ እናት መኖሪያ ቤት ውስጥ ነው የገባነው እና ዛም ስለመሄድ እኔ ፈቃደኛ አልነበርኩም ሲጀመር መጀመሪያ ለምን እኔ ያው በሰው ተከሻ ላይ መኖራል ወድም ሰው ቤት ውስጥ መኖራል ወድም በራሴ ስኖር ይኖርኩ ስለነበር ይሄ ግን የመንፈስ ቅዱስ ተዛዝ ስለነበረ ቀጥታ ተዛዙን አክብሬ የመሄድ ነበር። በኋላም የባለቤቴ እናት ቤቱን ለቅቄ ወጣለሁ። በጣም ብዙ ህዝብ እየመጣ ስለሆነ ይሄን ህዝብ ካላቆምሽ ወይ አንቺ ውጪ ወይ አንድ ነገር ይደረግ የሚለው ነገር መጣ። እኔም ለመውጣት ፈቃደኛ ነበርኩ ግን ይሄ ተዛዝ አይሆንም እንዳትውጪ ቤቴን ያጂ የሚል መመሪያ በመንፈስ ቅዱስ እየተሰጠኝ እዛ ቤት ጸናው እሳቸው ቤቱን ለቀው ወጡ። በዚህ እጅግ አዝኛለሁ። ጉዳዩን ያዘው የአዲስ አበባ ፖሊስ ግን ተጨማሪ ምርመራ አጠናቅሬባታለሁ ከመአለት ባለፈ ሌሎች መረጃዎችን ከመስጠት ተቆጥቧል። ራስዋን ንግስተ ነገስት ዘኢትዮጵያ ብላ የሰየመችው ትዕግስት ፍታሐወቅ ጠቅላላ ኢትዮጵያ ከገባች በኋላ ኑሮዋን ያደረገችው በባሏ ቤተሰቦች ቤት ነበር። በዚህ ቤት ውስጥም ራእይ ታይቶኛል ቤቱን ቤተ ክህነት መጥቶ እንዲቆፍር ጽላትና ጸበል እንዲያወጣ ስትል እንደነበርና ኋላ ላይ ሲቆፈር የህፃን አጽም መገኘቱ ተሰምቷል። በባሏ ቤተሰቦች ቤት ውስጥ የተቀመጠችው ትዕግስት የባለቤቷ ቤተሰቦች ግቢውን ለቀውላት ቢወጡም ከልጃቸው አሟሟት ጋር በተያያዘ ይጣራልን ሲሉ ጥያቄ ለፖሊስ አቅርበዋል። ከባለቤቷ ቤተሰቦች ጋርም የውርስ ይገባኛል ውዝግባቸው እንዳልተፈታም ተሰምቷል። ከባሏ ቤተሰቦች ጋር ግጭት አላት በቤቱ ምክንያት። እነሱ እንኳን ልጆቹ የት አሉ የተወደቁ ሚል ይላል። የሞደውና የማከብረው የልጆች አባት በመጨረሻም ከዚህ ዓለም በሞት ሲለይ የቀብር ስነ ስርዓቱን ሁሉ የአርባውን ስነ ስርዓቱን ሁሉ ማልቀስ የለብሽም ነጭ ነው የምትለብሺው እኔም ልጆቼም ነጭ ለብሰን በቅዳሴ ንግስተ ነገስት ኢትዮጵያ ማርያም ዘኢትዮጵያ የሚለውን ነገር ሰምቶት ነው ከዚህ ዓለም በሞት ያለፈው። ወደ ሌላኛው መረጃችን ስናልፍ የአዲስ አበባ ባህላዊ መድኃኒት ህክምና አዋቂዎች ማህበር ለኮቪድ-19 ወረርሽኝ ይጠቅማሉ ያላቸውን 58 አይነት መድኃኒቶች ለኢትዮጵያ ህብረተሰብ ጤና ኢንስቲትዩት አስረክቧል። ማህበሩ ለበሽታው ፈውስ ሊሰጡ ይችላሉ ያላቸውና በመጀመሪያ ዙር ወደ ላብራቶሪ ገብተው ተጨማሪ ፍተሻና ምርምር የሚደረግባቸው 25 አይነት ባህላዊ መድኃኒቶችንም በመለየት በባህልና ቱሪዝም ሚኒስቴር አስተባባሪነት ለኢንስቲትዩቱ አስረክቧል። ከቀረቡት የባህል መድኃኒቶች ውስጥ በህመሙ ላልተያዙ ሰዎች መከላከያ የሚሆኑ 13 አይነት መድኃኒቶችና በህመሙ ለተያዙ ሰዎች ሊሆኑ የሚችሉ ደግሞ 45 አይነት መድኃኒቶች በጥቅሉ 58 አይነት መድኃኒቶች ይገኙበታል። በዚሁ መሰረት መድኃኒቶቹ በመከላከያ መልክ የቀረቡ በተለያየ መልክ የሚሰጡና ወደ ሆድ የሚገቡ ተብለው የተከፋፈሉ ሲሆን ከዚህ በፊት በጤና ሚኒስቴር በኩል በተሰጠ መመሪያ መሰረት በትላንትናው ዕለት በምድብ 1 ወደ ላብራቶሪ የሚገቡ መድኃኒቶች ኮድ በማህበሩ የተሰጣቸው ሆነው የቀረቡ ስለሆነ ቀጣይ ምርመራ ይደረግባቸዋል ተብሏል። በርክክቡ ላይ የኢፍድሪ ባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳውና የባህል ልማት ዘርፍ ሚኒስትር ዴኤታ ወይዘሮ ብዙነሽ መሰረት የተገኙ ሲሆን የኢትዮጵያ ባህላዊ መድኃኒት ህክምና አዋቂዎች ማህበርን በመወከል ደግሞ የባህል ሐኪም አቶ ታደሰ ወልደ ገብርኤል ናቸው የተገኙት። በኢትዮጵያ ህብረተሰብ ጤና ኢንስቲትዩት ተመራማሪና የባህላዊና ዘመናዊ መድኃኒቶች ምርምር ዳይሬክተር ለሆኑት ለወይዘሮ ፍሬህይወት ተካ መድኃኒቱን ማስረከባቸውን የባህልና ቱሪዝም ሚኒስቴር አስታውቋል። ከዚህ ቀደም በሐኪም አበበች ሽፈራው ፊት መሪነት ኢትዮጵያ ለኮሮና ቫይረስ በሽታ የባህል ህክምናን አግኝታለች ተብሎ በይፋ የተነገረ ቢሆንም የምርምር ሂደቱ ግን በገንዘብ እጥረት ምክንያት መቋረጡን አንዳንድ የውስጥ ምንጮች ሲናገሩ ከርመዋል። በዚህ መረጃ ላይ ግን በሐኪም አበበች አማካኝነት ተጀምሮ ስለነበረው የኮሮና ቫይረስ ወረርሽኝ መከላከያ የባህል ህክምና የተባለ ነገር የለም። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።